ከዝውውር ጋር በተያዘ ግን በአብዛኛው አርሰናል እየተነሳ ነው የሚገኘው። አንደኛ የፔፔን ጉዳይ ቶሎ ማጠናቀቅ አለበት የሚሉ ብዙ መረጃዎች ነው እየወጡ የሚገኘው። የኒኮላስ ፔፔን ምክንያቱም መወሰን አለበት። ምክንያቱም ከፔፔና ከሳካ አሁን ሳካ ነው ማይክል አርቴታ በአብዛኛው እየተጠቀመ የሚገኘው። ወቅታዊ ብቃቱም ደግሞ ይሄንን ያስገድዳል ያንን እንዲያደርግ። ስለዚህ በተለይ የአውሮፓ ሻምፒየንስ ሊግ ተሳታፊ የማይሆን ከሆነ በሚቀጥለው የውድድር አመት አርሰናልና ማይክል አርቴታ ኒኮላስ ፔፔ ላይ ውሳኔያቸውን ያስተላልፋሉ ተብሎ ይጠበቃል። ብዙም ጨዋታዎች ላይ እየተሰለፈ አይደለም። በተለይ ደግሞ ቀዳሚ ተሰላፊ ሆኖ ጨዋታውን ካደረገ ረጅም ጊዜ ተቆጥሯል። እንደውም ተቀይሮ እየገባ የተወሰኑ ጨዋታዎች ላይ ተሳትፎ አድርጓል እንጂ የመጀመሪያ ተሰላፊነት እድል እየተሰጠው አይደለም። ስለዚህ ይህንን ግን እኔ እሱ የተረዳበት መንገድ በጣም ደስ ብሎኛል። ማይክል አርቴታን በደንብ ረዳዋለሁ ብሏል። በዛ ቦታ ላይ የተሻለ አገልግሎት የሚሰጠው ተጫዋች ካገኘ ያንን ነው መጠቀም ያለበት። ይሄ የሱ ኃላፊነትና የስራ ድርሻ ይህንን ነው የሚያስገድደው። ለተሻለ ውጤትም የሚበጀው እሱ ነው። እኔ ግን ለዛ ነገር ደግሞ መመችና ተመራጭ መሆን የኔ ፋንታ ነው። ስለዚህ ልምምድ ላይ ይህንን ነገር በደንብ ማሳየትና ጨዋታም ላይ የተለየ ነገር መስጠት ይጠበቅብኛልና ይህንን አሰልጣኙን በደንብ ነው የምረዳው፣ መወቅሰው ምንም ነገር የለም የሚል አስተያየቱን ሰጥቷል። አርሰናል ግን በተለይ የአውሮፓ ሻምፒየንስ ሊግ ተሳታፊ የማይሆን ከሆነ በ25 ሚሊዮን ፓውንድ ይሸጠዋል የሚለው መረጃዎች የሚወጡት ሰባ ነበር አይደለ? ሲመጣ 70 ሚሊዮን ፓውንድ ነበር ይወጣል ሳይሻል አይቀርም። በዛ ላይ እድሜውም ገና 26 ነው። ዋጋውም ትንሽ ነው፣ ግን በዚህ መጠን ሊሸጠው ይችላል የሚሉ መረጃዎች አሉ። እንደዚህ ነው ያየሁት። ከዛ ውጭ ግን አርሰናል ትኩረቱን ያደረገባቸው ተጫዋቾች ደግሞ እየተገለጹ ነው። አንድ በረኛው ረዲ ጨርሷል መሰለኝ። አሁን ደግሞ ላውትሮ ማርቲኔዝ ላይ የበለጠ ትኩረቱን አድርጓል። ከዚህ በፊትም ነበር እኮ ላውትሮ ማርቲኔዝ ይፈልግ ነበር፣ አላሳካውም። አሁንም ያው ይፈልጋሉ፣ ችግር የለበትም። ይፈልጋሉ፣ ችግር የለም። እስከ መጨረሻ የማስኬድ ነገር ነው እንጂ የሚጠበቀው ግን በደንብ ትኩረቱን እያደረገበት እንደሆነ እየተገለጸ ነው። ከዚህ በፊት ያነሳናቸው ተጫዋቾች ነበሩ፣ እንደ ገብርኤል ኢየሱስ፣ ከዛ በተጨማሪም ደግሞ ታሚ አብርሃምን የመሳሰሉ ተጫዋቾችና የዶሚኒክ ክላይቨርስ ሉዊንን ይፈልጋል አርሰናል። እነዚህ ተጫዋቾች ላይ አይኑን ጥሏል የሚሉ መረጃዎች አሉ። እንግዲህ የትኛው የመጨረሻ ደረጃ ላይ ይደርሳል የሚለው አነጋጋሪ ጉዳይ ይመስለኛል። ግን እነዚህ ተጫዋቾች ላይ የበለጠ አይኑን እንዳሳረፈ የሚገልጹ መረጃዎች አሉ። የማንቸስተር ዩናይትድ እና ክርስቲያኖ ሮናልዶን በተመለከተ በእርግጥ ክርስቲያኖ ሮናልዶ በሚያደርጋቸው አሁን በእያንዳንዶቹ ጨዋታዎች ላይ በክብር ላይ ክብር እየደረበ እንደሚሄድ ነው ያው ቁጥሮች የሚያሳዩን መረጃ። በትላንትና የማንቸስተር ዩናይትድ የሚያዝያ ወር ምርጡ ተጫዋች ተብሎ ተመርጧል። የአመቱ የማንቸስተር ዩናይትድ ተጫዋች ምርጡ ወይ ዴቪድ ሀያ ነው ወይ እሱ ነው ተብሏል። ከሁለቱ አንዱ ነው ተብሏል። በዚህኛው ወርም ላይ ዴቪድ ሄያን በልጦ ነው ሁለቱ ነበር ፍክክር የሚያደርጉት። ዴቪድ ዴያን በልጦ ክርስቲያኖ ሮናልዶ የወሩ ምርጥ የማንቸስተር ዩናይትድ ተጫዋች ሆኗል። በተለይ በዚህኛው ወር ማንቸስተር ዩናይትድ አጠቃላይ ተጋጣሚዎቹ ላይ ያስቆጠረው ጎል 6 ነው። ከ6ቱ ደግሞ 5ቱን ክርስቲያኖ ሮናልዶ ነው ያስቆጠረው። ይሄ እንግዲህ ምን ያክል ክርስቲያኖ ሮናልዶ ተጽዕኖ እየፈጠረ እንደሆነ ማንሳት ይቻላል። ይሄ አንደኛው ነገር ነው። ግን ከትላንትናው ጨዋታ በኋላ ደግሞ እንደዚሁ ክርስቲያኖ ሮናልዶ ለራሱም ከዛ በተጨማሪም ደግሞ በጎል ከፍ ያለ ጎል በማስቆጠር ደረጃም የተለያዩ ክብሮችን የተቀናጀበት ነበረ። በተለይ በተደጋጋሚ ሲነሳ የነበረው ክርስቲያኖ ሮናልዶ 169 የተለያዩ ክለቦች ላይ ና ብሔራዊ ቡድኖች ላይ ጎል ያስቆጠረ ተጫዋች ሆኗል። ይህም ደግሞ ለሱ ትልቅ ታሪክ የሰራበት እንደሆነ እየተገለጸ ነው የነበረው። በተለይ እንግዲህ 124 ክለቦች ላይ እና 124 ክለቦች ላይ ና 45 ብሔራዊ ቡድኖች ላይ ጎል ያስቆጠረ ተጫዋች ሆኗል። ትላንትና ከብሬንትፎርድ ጋር በነበራቸው ጨዋታ ላይ በፍጹም ቅጣት ምት ጎል ማስቆጠሩን ተከትሎ የወጡ የቁጥር መረጃዎች ናቸው እነዚህ። ይህም ለሱ እንግዲህ የተለየ ክብር የሚያጎናጽፈው ሆኗል። ቅድም እንዳልኩት 169 የተለያዩ ቲሞች ላይ ና ብሔራዊ ቡድን ላይ በአጠቃላይ ያስቆጠራቸው ጎል ማስቆጠር የቻለ ተጫዋች ያደርገዋል። እንደዚሁም ደግሞ በተለይም በክለብ ደረጃ 698ኛ ጎሉን
አስቆጥሯል በክለብ ደረጃ የሚሉም መረጃዎች አሉ። ቀሪ ጨዋታዎች ደግሞ በራሱ ሪካርድ ላይ የበለጠ የቁጥር ማሻሻያ የሚያደርግባቸው ናቸው ተብሎ የሚጠበቁ ናቸው። አሁንም እንዳልበቃው የሚያሳይ ነገር ነው። ትላንትና ጨዋታው ከተጠናቀቀ በኋላ ሜዳ ላይ አሳየ የተባለው ነገር ገና አልጨረስኩም፣ በጥሩ በቃት ሌላ የውድድር አመት ይኖረኛል፣ በርግጥ ከማንቸስተር ዩናይትድ ጋር ከሌላ ክለብ ጋራ የሚለው አልተገለጸም፣ ግን ቀሪ የውድድር አመት ይኖረኛል የሚል አስተያየትም እንደሰጠ ይህንን እንደተረዱ ከሱ ከነበረው የመጨረሻ ሁኔታ ይህንን እንደተረዱ ጋዜጣ ላይ መልካም ማንቸስተር ዩናይትድን በተመለከተ የምጨምረው ነገር አንደኛው በጣም ብዙ ተጫዋቾች ከማንቸስተር ዩናይትድ ይወጣሉ፣ ጊዜያቸውን ጨርሰው የሚወጡ አሉ፣ በውሳኔ የሚወጡ አሉ ምናምን። አሁን እንግዲህ የጊዜያዊ የማንቸስተር ዩናይትድ የአሰልጣኝነት ጊዜያቸው ደስተኛ እንዳላደረጋቸው ደግሞ ራልፍ ራኒክ እየተናገሩ ይገኛሉ። ማንቸስተር ዩናይትድ በብዙ ነገር መለወጥ አለበት፣ በብዙ ነገር ተጠናክሮ መቅረብ አለበት፣ ከበረኛ ውጪ በእያንዳንዱ ቦታ ላይ ዝውውር ማድረግ አለበት የሚል አስተያየት ሰጥተው የማንቸስተር ዩናይትድ የመስተካከል እድል ምን ያህል ብዙ ጊዜ ሊፈጅ እንደሚችል የሚጠቁም አይነት አስተያየት ሰጥተዋል። ከበረኛ ውጪ ዝም ብለሽም ደግሞ ስታስቢው በተለይ ማንሲቲ ማን አለው፣ ሊቨርፑል ማን አለው፣ ቼልሲ እና ማን አሉት፣ ሲቲ እና ማንቸስተር ዩናይትድ ቤት ያሉት የሚሰናበቱት ጋር ደግሞ አብረሽ ስትጨምሪው ውሳኔ የሚፈልጉ አሉ፣ የሚሰናበቱ አሉ። እና በእያንዳንዱ ቦታው ላይ ማንቸስተር ዩናይትድን ተፎካካሪ የማድረግ አቅም ያላቸውን ዝውውሮች በአንድ የዝውውር መስኮት መፈጸም ይቻላል ወይ? እንግዲህ ሁለት ነው ብዙ ጊዜ አሰልጣኞች መስራት ያለባቸው፣ ያሉትን ማብቃት አሁን ከምናያቸው ወይም ስናይባቸው ከቆየ ነው ይልቅ ተሻሽለው እንዲታዩ ማድረግ፣ ሁለት ደግሞ አዳዲስ ቡድኑን የማጠናከር አቅም ያላቸው ትልልቅ ተጫዋቾች መምጣት አለባቸው ነው የሚሉት የራልፍ ራኒክ አሰስመንት ነው ይሄ። እንግዲህ ከቡድኑ ጋር ባለፉት ተከታታይ ወራት አብረው የቆዩ ናቸው ከኦሌ ጉናር ሶልሻ መሰናበት በኋላ። እና የእሳቸው አስተያየት እንደዚህ ከሆነ ነገሩን ትንሽ ከባድ አያደርገውም ወይ የሚል ነገር አለ። ስለዚህ የሚቀዳደመውን ነገር ኤድዋርድ አላወቁት፣ እዛ ላይ ቅሬታ አለኝ እኔም የማንቸስተር ዩናይትድ ደጋፊዎችን ስሜት እረዳዋለሁ ወይም ትክክል ነው ብዬ አምናለሁ። ሌላው ምንድን ነው? ምክንያቱም ማንቸስተር ዩናይትድ ገንዘቡን እያወጣ የሚፈርሙ ተጫዋቾች ግን ዴሊቨር ማድረግ ሳይችሉ ሲቀሩ፣ እሳቸው ግን ኃላፊነታቸው ትልቅ ነው። የማንቸስተር ዩናይትድ አሰልጣኝ ተብለው የሚመጡ ሰዎች እንደ ማንቸስተር ዩናይትድ መኖርና ክለቡ እንደ ማንቸስተር ዩናይትድ ሆኖ እንዲቀጥል ማድረግ ሳይችሉ ሲቀሩ ሪስፖንስብል ናቸው። እኔ ምን ላድርግ ገንዘቡን አውጥቻለሁ የሚባል ነገር የለም። ያወጣኸው ገንዘብ ፍሬ አፍርቷል ወይ ነው ጥያቄው። ለዛም እኮ ተጠያቂ ነህ፣ ለዛም እኮ ኃላፊነት አለብህ ሊባሉ ይገባቸዋል። እሳቸው ስለሄዱ ግን ምንም ማድረግ አይቻልም። ከዛ ግን ሲቀጥል እንደገና ትናንትና የሚጨበጭብላቸው የነበሩ ተጫዋቾች ለማንቸስተር ዩናይትድ ደጋፊዎች አንገት መድፋት በተለይ በዘንድሮ የውድድር ዓመት ለእኔ ተጠያቂዎች ናቸው። ኤድዋርድ ምንም ቢሳሳቱ የግሌዘር ቤተሰቦች ያጠፉት ጥፋት እንዳለም እንኳን ቢኖር እነዚህ የማንቸስተር ዩናይትድ ተጫዋቾች ለማንቸስተር ዩናይትድ የሰሩት ሊሰሩ ከሚችሉት ያነሰ ነው ብዬ ነው ማምነው፣ አልሰጡም ብዬ ነው ማምነው። የሆነ ነገር ላይ ያደረጉት ትኩረት የማንቸስተር ዩናይትድን ክብር ያጎደለ ነው የሚል ስሜት ፈጥሮብኛል። እኔ ለፖግባ ሲጨበጨብ ምናምን ፖግባን ቀሽም ተጫዋች ነው እያልኩ አይደለም፣ ቀሽም ስላልሆነ ነው የሚወቀሰው ወይም ሊወቀስ የሚገባው። ምክንያቱም ማንቸስተር ዩናይትድ እንዲህ አይነት ሁኔታ ውስጥ ሆኖ ከዛ እንዲወጣ ለማድረግ ክርስቲያኖ ሮናልዶ ላይ የማየውን ጥረት፣ ክርስቲያኖ ሮናልዶ ላይ የማየውን ልፋት ፖል ፖግባ ላይ አይቻለሁ ወይ ብዬ ስጠይቅ፣ ወይም ሌሎቹም የማንቸስተር ዩናይትድ ተጫዋቾች ላይ አንድ ትናንትና ሲባል የነበረውና እምስማማበት ክርስቲያኖ ሮናልዶ በ37 ዓመቱ ያለውን የድል ጥማት ራሽፎርድ ላይ ፈለገች ስታጩ በሀያ ምናምን ዓመቱ ያናዳል እውነት ለመናገር። እና ራሽፎርድና ማንቸስተር ዩናይትድ ዘንድሮ ስለሚለያዩ እነሱ ቆመው እንዲያጨበጭቡ ላይ 90 ደቂቃ መጠበቅ አለባቸው ብዬ አላምንም። እኔ የምለው ክብር ለሚገባቸው ሰዎች ሜዳ ላይ ደጋፊዎቹ በነበሩበት 73 ደቂቃ ያንን ክብር ቢሰጧቸው ችግር የለብኝም። ግን የእነዚህ ሁሉ ድምር ውጤት ነው ማንቸስተር ዩናይትድን ከማንቸስተር ሲቲ፣ ከሊቨርፑል፣ ከቼልሲ፣ ከአርሰናል፣ ከቶተንሃም በታች ያዋለው በዘንድሮ የውድድር ዓመት። ምንም ጥያቄ የለውም የግሌዘር ቤተሰቦች የነ ኤድዋርድ የተሳሳተ ውሳኔ እናም እንደ ማንቸስተር ዩናይትድ ማንቸስተር ዩናይትድን እና የማንቸስተር ዩናይትድን ክብር በሚመጥን ልክ አገልግሎት ያልሰጡ ተጫዋቾች ናቸው ለማንቸስተር ዩናይትድ እንዲህ መሆን ምክንያት ናቸው የምለው። ይሄ መቀየር አለበት። ይሄ እንዲቀየር የምትፈልጊ ከሆነ ደግሞ
ያችን 17 ደቂቃ ሐሳቡን በጣም ስለወደድኩት ሐሳቡን በጣም ተገቢ ነው ብዬ ስለማን ውልቅ ብለሽቶች ምን አይነት አንካራ መልእክት ነው የሚተላለፈው ነበር ምን አይነት የዛሬ ወሬ በሙሉ እሱ ነበር የሚያም ይሄ ቢያንስ የግሌዘር ቤተሰቦችን ማንቸስተር ዩናይትድን ሸጣው እንዲወጡ የሚፈልጉት ደጋፊዎች የግሌዘር ቤተሰቦች ማንቸስተር ዩናይትድን እንዲሸጡ ባያደርግ እንኳን እመኝኝ በሚቀጥለው የውድድር አመት ክለቡ የሚወሰናቸው ኑሳኔዎች ኢንፍሉዌንስ ያረጋል ቮካሊኮ 90 ደቂቃ ተወቅሰዋል የግሌዘር ቤተሰቦች ስቴዲየሙ ሙሉ ግን በጣም ጥቂት ደጋፊዎች ናቸው ስቴዲየሙን ለቀቁ 17 ደቂቃ ሲቀር እነዛኞቹ ይስማማሉ ማለት ግን አይደል ያልወጡት ይስማማሉ ማለት አይደል የወጡትን ያህል ግን በጣም ብዙዎቹ አንቺ እንዳልሽ ቅድውል ቅብሎ ቢወጡ ግን ዋው አኔ ግን እዚህ ላይ ያለኝ የተለያየ ምንድነው የመቃወማቸውን ምንም እንትን ውስጥ ለከተው አልችልም ለምን ተቃወሙ የሚል ጥያቄ ላነሳ አልችልም ግን አሁን ባለመሆኑ ትንሽ ጥሩ ነው ብዬ ማስበው የማንቸስተር ዩናይትድ የመጨረሻ የሜዳው ጨዋታ ስለሆነ ነው አሁን ከዚህ በፊት በነበሩት ጨዋታዎች ላይ 17 ደቂቃ ሲቀረው ተመሳሳይ ነገር አድርገው ቢሆን ኖሮ ምንም ችግር የለውም ግን እኔ ደግሞ ማምነው ነገር ምንድነው አንደኛ ሌሎቹም ተጫዋቾች አሁን አንድ ተጫዋች ብቻ ተጠያቂ ነው ለማንቸስተር ዩናይትድ ወቅታዊ ችግር ብለን መቼም መነጋገር አንችል በጣም ብዙ ነገር ነው ችግሩ ከዚህ በፊት በፕሮግራማችንም ላይ በተደጋጋሚ ያነሳነው ነገር ነው ብዙ ደግሞ የተቃውሞ አይነቶችንም አይተናል በሄሊኮፕተር ጭምር ይውጡልን የሚባሉ ተጫዋቾች ይውጡልን የሚባሉ አሰልጣኞችም ነበሩ ይሄንን ያለፈው ነገር ነው ግን ትላንትና አጠቃላይ የውድድር አመቱ ላይ በቃ ማድረግ የሚችሉትን ነገር ያደረጉ ተጫዋቾች አሉ መመስገን አለባቸው አንደኛ እሱ ነው ሁለተኛ ደግሞ ለምሳሌ አሁን እስከ መጨረሻው የሚለያዩ ተጫዋቾች አሉ እስከ መጨረሻው ከማንቸስተር ዩናይትድ ጋር የሚለያዩ ተጫዋቾች በዘንድሮ የውድድር አመት የሚፈልገውን ነገር ዴሊቨር ስላላደረጉ ከዚህ በፊት ያደረጉትን ነገር በሙሉ መርሳትና በተቃውሞ መሸኘት ልክ ነው ወይ አሁን ለምሳሌ ራሽፎርድ ቢወጣ ተረዳሽ ተቃውሞ እኔ መመሰጋገናቸው አይ ከተጫዋቾች በተላንትናም የተቃውሞ ቁዱ 17 ደቂቃ አይደለም 17 ደቂቃ ሲቀሩ ግን ያሉት ቢወጡ አይገናኙማ አሁን ወጥተው ቢሆን ኖሮ ሆኖ 73 ደቂቃ ምን ይሰራሉ እኮ ነው አይደለም ለምሳሌ ጨዋታው ሲጠናቀቅ ሙሉ 90 ደቂቃ የጨረሱ ተጫዋቾች አሉ አሁን ለምሳሌ ክርስቲያኖ ሮናልዶ ብሩኖ ፈርናንዴዝም ብናያቸው ሙሉ 90 ደቂቃ ጨርሰዋል እንደዚህ ተጫዋቾች እንግዲህ ክርስቲያኖ ሮናልዶ ባለፈው በፕሮግራማችን ላይ ስናነሳ እንደነበረው እንዶም አሁን 10 ነው አልመሰለኝ ማንቸስተር ዩናይትድ በተከታታይ ባለፉት ጨዋታዎች ላይ ካገባቸው 10 ጎሎች 8ቱን ያገባው ክርስቲያኖ ሮናልዶ ነው እና መሰግናለን በቃ ዘንድሮ በሜዳችን የነበረው ነገር ጥሩም ሆነ ጥሩም አልሆነ ግን አብረን ተወጥተናል ነው ይሄ እኮ ነው በቃ እና መሰግናለን ሲባባሉ ስለዚህ ለዛ ነገር እድል መስጠቱ መልካም ነው ብዬ ነው ማስበው እኔ ደግሞ ማንቸስተር ዩናይትድ ማለት ማንቸስተር ዩናይትድ ማለት በዘንድሮ ውድድር አመት ካለፉት 17 ጨዋታዎች 5ቱን ብቻ ማሸነፍ ይቻላል አሁን እኔ ስለ ማንቸስተር ዩናይትድ አጠቃላይ እንትን እኮ እንድናወራ አይደለም የማንቸስተር ዩናይትድ ችግር ይገባኛል ያለበትም ቀውስ እረዳዋለሁ በደንብ እሱ እኮ ሳይገባኝ ቀርቶ አይደለም ያፈሽ አይሽ አፈናውን አጫክስ ቢታይልኝ ደስ ይለኛል ያስቴ አይደለ በቲቪ ነው አይደለ እኔ አንቺ ላይ ያው አይደለ ማይ ሲሪየስሊ እኔ ብቻ ለማንኛውም በመመሰጋገን ካለማመን አይደለ ይሄ ነገር እንዳይቀጥል ከመስጋት ነው ይሄ ነገር የመቀጠል እድሉን ለማሳጠር ነው ህብረት ሁሉ ጊዜም ለውጥን ያፈጥናል ይያዝልኝ ያነጋጋ ህብረት የውነቴንም ነገር ህብረት ማበር ለውጥን ያፈጥናል ስለዚህ ይሄንን ነገር የማንቸስተር ዩናይትድ ደጋፊዎች በበዛ ቁጥር ተግባራዊ ቢያደርጉት የግሌዘር ቤተሰቦች ላይ የማንቸስተር ዩናይትድ አልጋሚ ተጫዋቾች ላይ እንደለበሱት ማሊያ ክብር ሰጥተው ያልተጫወቱ ተጫዋቾች ላይ የማንቸስተር ዩናይትድ ውሳኔ ሰጪ የሥራ ኃላፊዎች ላይ የሚኖረውን ተጽዕኖ ከፍ ያደርጋል ይሄ ተጽዕኖ ደግሞ ሊፈጠርባቸው ይገባል የግሌዘር ቤተሰቦች ላይ ተጫዋቾቹም ላይ ነው ደግሞ ጨምሬ ነው አስተዳደራዊ ውሳኔን የሚወስኑት ላይ ይሄ ተጽዕኖ መፈጠር አለበት ማንቸስተር ዩናይትድ ከ2013 ጀምሮ ብዙዎቹ ውሳኔዎቹ እየተሳሳቱ ነው እየተሳሳቱ ነው የውነት እኮ ነው ምናገርሽ በቃ እየተሳሳተ ነው በደንብ እየተሳሳተ ነው
ስለዚህ የሆኑ 5000 ሰዎች ከ70 ምናምን ሺህ ሰዎች ሲወጡ ሰባዎቹም ሌሎቹም ቆቃውማሉ። ለዛ ኮኑ ቮካሊ የግሌዘር ቤተሰቦችን የሚወቅሱ መልእክቶች ይተላለፉ የነበረው እኮ ለዛ ነው። ምንም ሌላ ምክንያት የለም። ጨዋታው ካለቀ በኋላ ስቴዲየም ዙሪያ በጣም ቀውጢ ነበር። ይሄ ደግሞ ትላንት ብቻ አይደለም፣ ባለፉት 5 ኦልትራፎርድ ላይ በነበሩ ጨዋታዎች በሙሉ የግሌዘር ቤተሰቦችን እንደዛ ሲቃውሙ ነበር። ባነሮች ይዘው ገብተዋል እኮ ገባሽ? ስለዚህ በ5000 ለመውጣት በፈቀዱ ሰዎች ወይ በ3000 ለመውጣት 17ቱን ደቂቃ ጨዋታውን ለማቋረጥ በሌላ መንገድም እኮ ብታዩ ምንም እኮ ችግር የለውም። ለ90 ደቂቃ እግር ኳስ ጨዋታ ነው ያለው ብለሽ ለከፈልሽው ክፍያ የ17 ደቂቃ አገልግሎት መተው ማለት ነው ማለት ከክፍያሽ ላይም ምትተው አገልግሎት አለ ማለት ነው። personalim ደስ ኮል አይልሽ ይችላል እኮ ግን ከማንቸስተር ዩናይትድ አይበልጥም ነው ከማንቸስተር ዩናይትድ አይበልጥም ባይነኝ እኔ። እናም አንዱ ግንባር ሆኖ አንዱ ተደላድሎ የሚመጣ ለውጥ የለም። መጋራ ሲኮን ለውጥ ይፈጥናል፣ ህብረት ለውጥ ነው ያፈጥናል። ማንቸስተር ዩናይትድ ያንን ማድረግ ቢችል በቃ ዛሬ ወሬ ወሱ ነበር የሚሆነው ብዬ አምናለሁ። እሺ ለማንኛውም ከትላንትናው ጨዋታ ጋር በተያያዘ ነው እነዚህን ሐሳቦች አነሳ ነው። ሌሎች ተጨማሪ ነጥቦች መነሳት ካለባቸው ከጨዋታውና ከማንቸስተር ዩናይትድ ጋር በተያያዘ አናነሳም። ሊቨርፑል አለ ሊቨርፑልና ቪያሪያል ጨዋታ አለ፣ ሌሎች ማቶሪዎች አሉ። ማንቸስተር ዩናይትድ ላይ አሁን ካለን እንጨርስ። አይ በቃ ይሄንን እኔ ያንን አስተያየት የሰጠሁት ትላንትና ለመሆኑ ጥሩ ነው ያልኩት የትላንትናው ጨዋታ ላይ ብቻ አው ተመርኩዤ ነው እንጂ የማንቸስተር ዩናይትድ ተጫዋቾች ተቃውሞ ማን ነው ደጋፊዎች ተቃውሞ ማሰማት የለባቸውም ከሚል አይደለም። ይሄ እንደ እንትን እናልፈዋለን። አይ በዚህ ስንመላለስ ልንቆይ ነው በዚህ ላይ ነው የተገቢነቱን ጉዳይማ በቃ የራሳችን ሐሳብ ገለጽን እሱ ላይ አይደለም ጨምረው ግን ማንቸስተር ዩናይትድን የሚደግፍ ሰው እንደኔና እንዳንቺ ገለልተኛ የሆነ ምናምን ታዩ የማንቸስተር ዩናይትድ ደጋፊ የሆነ ሰው ሊያዝን የሚችልበት ቅሬታ ሊፈጠርበት የሚችልበት እንዲህ ያለን ተቃውሞ ለማድረግ የሚገደድበትን ብዙ ምክንያት እኮ መጥቀስ ይቻላል። ቀደም የተቃቀስናቸው ነገሮች አሉ። የራሱ የማንቸስተር ዩናይትድ ውጤታማ መሆን አለመቻል ማንቸስተር ዩናይትድን ከተወሰኑ አመታት በፊት ለ5-6 አመት ምንም ዋንጫ የማያነሳ ቡድን ሆኖ አገኘዋለሁ ብለሽ ታስቢ ነበር? ለ5-6 አመት 2017 ላይ ዩሮፓ ሊግን አሸነፉ። ከዛ በኋላ ምንም ዋንጫ የለ፣ ዩሮፓ ሊግ የለ፣ ቻምፒየንስ ሊግ የለ፣ ፕሪሚየር ሊግ የለ፣ ኤፍኤ ካፕ የለ፣ ካራባው ካፕ የለ፣ አንድ ዋንጫ የለ ማንቸስተር ዩናይትድ ቤት ውስጥ ፎር ዘ ላስት 5-6 ይርስ። ሃው ካም እንዴት ይሄንን እንትን ሊሉ ይችላሉ? አንድ በዘንድሮ የውድድር አመት የሆነውንና ቀደም የጠቃስነው ነው። ሁለት ራስሽ ቤት የጎደለውን ነገር እንኳን ብለሽ ለቻለው ብቲ ኢላይ ደግሞ ያንቀረቀበ ያለው ማንቸስተር ሲቲ ነው። ዘ ኖይዚ ኔበርስ የተባሉት ማለት ነው በፈርጉሰን ከባሽ ማንቸስተር ዩናይትድና ማንቸስተር ሲቲ መሐከል ያለውን ፉክክር ተፎካካሪነት አስብ። ማንቸስተር ሲቲ ትትተ ሊቨርፑል በአውሮፓ በዚህ ሰዓት አንደኛና ሁለተኛ እንደነሱ የለም የሚባልላቸው ያንቺ ዋንኛ ተፎካካሪዎች ናቸው። ላለመብሸቅ ላለመቃወም ቅር ላለመሰኘት እድል የሚሰጥ ነገር የለም፣ ተስፋም የሚሰጥ ነገር የለም። የሆነ አንድ ስር ነቀል ለውጥ ማንቸስተር ዩናይትድ ቤት ውስጥ መደረግ አለበት። ተነቅሎ መውጣት ያለበት ማን ነው? እነሱ ያቃሉስ? እሺ የዛሬ ፕሮግራማችንን እዚህ ላይ እንጨርሳለን። አድማጮቻችን አብረውን ስለቆዩ ከልብ ነው እናመሰግናለን።